እቴነሽ ተባረክ ቡና ጥሩ ቡና ያጠጣሽን እግዚአብሔር ይባርክሽ ቡና ጠጣው እግዚአብሔር ይስጣችሁ ሊያውን ወደ ማሳይን ጎበኛለሁ በሰላም ፊት በሰላም ቀርፊት ዶራራና ጀራ ከተማ በርሰና በያ ኢትዮጵያን በቀራ አስፋልት ምንድነው ተራተ ትንሽ አጫጣ ወይ ጉድ ምን ተከሰተ ደሞ በረከት ልጥራው እንጂ ምን ተሻለኝ Hello Hello. Hello Barakat. Can I still learn? Ato Faris not? Ash Melir dot. Masa ilai baki waq takasuto al masalin fatna ndit mata tolo bel. Aha. Ashi. Waq aynes neger no? በቃ ችግር የለውም መጣለው በቃ አሁን ሲመጣ አብረን ይዛውን እኔ ችግር የለውም ልምጣና እዛውና ያለን እንደምናችሁ አርሶ አደሮች ስሜ በረከት መሰለ ይባላል በጉራጌ ዞን የጉመር ወረዳ የሰንና ዳንጋዞ ቀበሌ ሰብል ልማት ባለሙያ ነኝ እንግዲህ እንደምታወቀው በዚህ ቀበሌ ውስጥ በግብርናው ዘርፍ አርሶ አደሮቹን በተለያየ ሙያ በተለያየ ዙሪያ የደገፈን እንገኛለን ከዚህ ጋር ተያይዞ አሁን ደግሞ ቀደም በስልክ እንደሰማችሁት በእሰን ቀበለ ልዩ ስሙ አደንጋዞ ሊማቱ ድላይ አቶ ፋሪስ ደውሎልኝ የሳቸው ማሳ ላይ የሆነ በሽታ ተከስቷል የሚል ነገር መረጃ ስለሰጡኝ አሁን የሳቸውን ማሳ ጉብኝት ለማድረግ ወደ ማሳው እጄ አስፈላጊውን ወይም ያለኝን ድጋፍ እዛ የርኩ ስለሆነ የምኖርን ስለምኖርን ቆይታ እንግዲህ ባክብሮ እንድትከታተሉ በትህትና ጠይቃለሁ አመሰግናለሁ አቤት ሰላም ነው ደና አልኩኝ ሰላም አለ ደና ነህ ደና ነህ ደና እግዚአብሔር ይመስገን ደና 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 በረከት አመሰግናለሁ ቶሎ ፈጥነ በመምጣት አመሰግናለሁ ሌሎቹ እንደዚህ ቶሎ አይመጡ ጋሽ ያው ይሄማ እኮ ስራዬ ነው ደሞዝ የሚከፈልብኝ እኮ ያው ማህበረሰቡን እንዲያገለግል ነው ያው ስላመሰገንከኝ ግን አመሰግናለሁ አባ ምን ተከስቶ ነው ባለፈ በነገራችሁኝ ባስማራችሁን መሰረት ማሳይን ሳይው ቢጫ ቢጫ ሆነብኝ ዋግነው መሰለኝ ለዛ ነው የጠራው እሺ ጋሽ ፋሪስ እንኳን ደውሉልኝ ይሄ በጣም ጥሩ ነገር ነው ሁሉም ሰው በዚልክ ማሳውን በየጊዜው እየጎበኘ በዚልክ ለባለሙያ መረጃ መስጣለበት አሁን ደግሞ እስቲ ማሳውን ዞር ዞር በእኔና ምናልባት ዋግ መሆኑን እናጠራና ያለው ነገር እንት እናረጋለን እሺ እሺ ያው ጋሽ ማሳ ላይ ባደረግነው ዳሰሳ መሰረት በርሶ ማሳ ላይ የተከሰተው ዋግ ነው ይሄ ዋግ ነው ማንንም ሰው አሁን የትኛው ማርሶ አደር ማወቅ ያለበት ነገር ሶስት አይነት ዋጎች አሉ አንዱ ቢጫ ዋግ ቅጠል ዋግና የግንድ ዋግ ናቸው እነዚህ ሶስቱ ናቸው ቢጫ ዋግ ቅጠሉ ነው በአብዛኛው የሚያጠቃው ከቅጠል ይጀምራል ቅጠሉ ላይ መስመር ያወጣ ቀደም እንትን እንዳደረግ ነው ቅጠሉ ላይ ይሄ አሁን ቅጠሉ ላይ መስመር አውጥቶ አየ መስመር ያወጣ ቅጠሉን ያደከመ ከቅጠል ይጀምር በሽታ ነው ሁለተኛው የግንድ ዋግ ነው ይጀምሮ ከግንድ ነው ግንዱን እየበላ ግንዱ ላይ የሆነ
ቡናማ ከለላ እንትን ያርገ ግንዱን እየበላ የሰብልን ምርትም የሚቀንስ ወይም ሰብሉን የሚጎዳ የበሽታ አይነት ነው። ሌላው የቂጠር ዋግ ነው። ቂጠር ዋግ ደግሞ ምንድነው እንትን ከለላው ቂጠሩ ላይ በውስጥ መስር ምን አለው ቡጉንጅ ልክ ቡጉንጅ አይነት ነገር አውጥቶ ቂጠሩን ልክ ያጠቃ ወደ ሰብሉ የሰብሉን ዋና ፓርት የሚያጠቃ የበሽታ አይነት ነው ማለት ነው። ስለዚህ ከነዚህ ከሶስቱ ዋጎች እርሶ ወይም ባንተ ማሰራት የፈጠረው ቢጫ ዋግ ነው። ቂጠሉን ሙሉ በሙሉ እየበላ ልክ መስመር ያወጣ እንደዚህ ቢጫ ከለር እንትን ያደርገ ቂጠሩን እየበላ ምርት ሊቀንስ የገባ በሽታ ነውና ይሄን በዚህ ልክ ማየቲ በጣም በሳይ በፊት ማየቲ በጣም ጥሩ ነው። እሽጋሽ ፋሪስ በተማርኮ መሰረት ዋግ እንዴት በምን ምክንያት እንደመከሰት ታስረዳኛለ? በተማርኩት መሰረት ዋግ የሚከሰተው አንደኛ ቦታው ባለማዛት፣ ሁለት አረም ባለመከታተል፣ ሶስት ደግሞ ምርጥ ዘር አለመጠቀም ይመስለኛል። ጋሽ ፋሪስ በጣም ጥሩ ተናግራል። እርሶም እንዳሉት በተለይ ዋግ በሽታ የሚከሰተው አንደኛ ማሳ በአግባቡ ባለማዘጋጀት፣ ሁለተኛ ምርጥ ዘር ባለመጠቀም፣ ሶስተኛ አረም ባለመቆጣጠር እና ደግሞ ሌላ ምንድነው ምናልባት እዚህ አካባቢ አንተ እነዚህ ነገሮች አድርገህ ከሆነ በአየር በንፋስ ምክንያት ከሌላ ቦታ ከተበከለ በንፋስ ምክንያት ስለሚመጣ በዛ ምክንያት ማሳይ ሊበከል ይችላል ማለት ነው። ሌላው ደግሞ ሰብል ፈረቃ አለመጠቀም። ሰብል ፈረቃ ማለት ዘንድሮ ስንዴ ከተዘራ መጪ ባቅላ ወይም አተር መዝራት መቻል አለበት። እንደዛ አይነት ሰብል ፈረቃ ባለመጠቀም ሊከሰት ይችላል። ነገር ግን የርሶ ማሳ በምን ምክንያት የተከሰተ ይመስላል ጋሽ? እኔ የሚመስለኝ ይሄን ሊሆን የቻለበት ምክንያት ከናንተ ዘሩ ካለመጠቀሜ ከሌላ ቦታ ያስመጣውት ነበር ከሱ ምክንያት ሊሆን ይችላል የሚል ግምት ይኖረኛል። አዎ ጋሽ ጥሩ ነው። ያንንም እዚያ ካቤኔ ምርጥ ዘር እንድትጠቀሙ ቅስቀሳ ሳደርግ እኔ ገዝቻለሁ የሚል ነገር አንተ ስትናገር ነበር። አዎ እኔ ገዝቻለሁ ስትናገር ነበር። ነገር ግን አሁንም ቢሆን ይሄን በማወቂ አመሰግናለሁ። ያሁን ይሄ ለሁሉም አርሶ አደሮች ትምህርት መሆን መቻል አለበት። ምክንያቱም መንግስት ይሄን ሁሉ ዋጋ ከፍሎ አርሶ አደሩ ምርጥ ዘር እንዲጠቀም ይሄን ሁሉ ትምህርት ሲያስተምር ለዚህ ችግርም ስል ነው። ስለዚህ ለሁሉም ሰው ትምህርት መሆን አለበት። ማንንም ሰው ከመንግስት የመጣውን የምርጥ ዘር በመጠቀም እነዚህን በሽታዎች መቆጣጠር መቻል አለበት። ይሄን ካልኩ ዘንዳ እኔ ያኔ ባስተማርኩት መሰረት ወይም ባስተማራችሁ መሰረት ዋግም ሊከሰት ይችላል የሚል ነገር ያኔ ትምህርት ሰጠናል። ስለዚህ አንተ ይሄን ዋግ ሊከሰታል ብለ ቅድመ ዝግጅት ምን ተዘጋጀ? ባስተማራችሁን መሰረት እኔም ተጠራጥሬ ነበር። ጥርጣሬው ስላለኝ ኬሚካሉን አዘጋጅቻለሁ፣ ትጥቁንም አዘጋጅቻለሁ። አሁን ደውዬ እንድታመጣልኝ ልንገራት። መልካም ጋሽ ፋሪስ፣ በዛ ላይ ከተዘጋጀ ደውልላትና እዛ ትምጣ። እሺ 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 መልካም። Hello? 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 Ite ne gashi? ማሳችን ላይ ዋግ ስለተከሰተ ቶሎ ብለሽ በቀደም የገዛሁት ኬሚካሉና ውሃ ይዘሽ ትጥቁም ይዘሽ እንድትመጪ ከበረከት ጋር ማሳ ውስጥ ተጠብቅሻለሁ። እሺ እሺ እመጣለሁ። እሺ ስላመጣሽልኝ አመሰግናለሁ። እስኪ ያሉትን ትጥቆች እንያቸው እንቀመጥ። እሺ የተዘጋጀው እቃ ያው የተሟላ ይመስለኛል። እስቲ ምን ምን እንዳዘጋጀ እስቲ አንድ ባንድ አሳይ። እንቺ ይሄ የአይን መሸፈኛ ነው። ለአይናችን መነጽር ነው። መድኃኒቱ እንዳይጎዳን ማለት ነው። ይሄ ደግሞ ቱታ ነው። ስንረጭ የምንለብሰው ቱታ ነው። ይሄ ደግሞ ላፋችንና ላፍንጫችን መከላከያ ነው። ኬሚካሉ ይሄ ነው። በዚህ በአንድ ጀረኪና በዚህ አንድ እንጨምራለን። ይሄ ደግሞ የእጃችን ጓንት ነው። ስንረጨው የምንጠቀምበት
በተጨማሪ መርጫው ይሁንና መጥቷል ውሃውም ተዘጋጅቷል 20 ሊትር ያ 20 ነው የሚይዘው ጋሽ ፋሪስ በጣም አሪፍ ነው በጣም ወሳኝ ወሳኝ የሆኑ ነገሮችን አዘጋጅተሃል ለዚህ ለዋግ መከላከያ ስለዚህ አሁን ይሄ ምንድነው መነጽር ነው ያይን ማለት ነው አይኑ ወደ ኬሚካል ትረጭ ወደ ኬሚካሉ ወደ አይናችን እንዳይመጣ የሚከላከል ነው በጣም ጥሩ ነው ይሄ ደግሞ አፍና አፍንጫችን ውስጥ ኬሚካሉ እንዳይመጣ የሚከላከል መሳሪያ ነው በጣም አሪፍ ነገር ነው ያዘጋጀው ይሄ ደግሞ ያዘጋጀው ኬሚካል ፕሮግረስ የሚባል ነው ፕሮግረስ 250 የሚባል የዋግ ለዋግ ወይም ለዚህ ለፈንገስ ለስንዴ ዋግ መከላከያ የሚያገለግል ጸረ ፈንገስ ነው ስለዚህ ይሄ በጣም ጥሩ ነው እነዚህ አይነት መከላከያ የዋግ መከላከያዎች ብዙ አሉ ኬሚካሎች ማለት መከላከያዎች አሉ ይሄና ደግሞ በጣም እንደዚህ አካባቢውን ለምሳሌ እንደ ወረዳችን አሁን ወረዳው ለዚህ ለአርሶ አደሩ ያመጣ ያለው ከዚህ ለማ ተሻለ ቲልት የሚባል ኬሚካል አለ እሱ ነው በዋናነት በጣም የሚያገለግል ነው ይሄም ደግሞ በአሁን ሰዓት ላይ በጥሩ ሁኔታ ወደዚህ ወደ እናንተ ጂም የቀረበ ነገር ስለሆነ እነዚህ ነገሮች በመጠቀም እንዳጠቃላይ ይሄን ዋግ ባርሳደሩ ማሳላ የምከሰተውን ዋግ መከላከል መቻል አለብን ያውን አንተ ብቻ አይደለም ይሄን ማድረግ ያለብን ሁሉም አርሶአደር በዝልክ ልክ በሽታው ከመከሰቱ በፊት ልክ እንዳንተው ቅድመ ዝግጅቶችን በዝልክ አዘጋጅቶ ምርትና ምርታማነቱን የሚጎዳውን ነገር መከላከል መቻል አለበት አሁን ይሄን ካልኩን ዘንዳ ምን ያክል ነው የምንጠቀመው ይሄንን ስገዛ ለግማሽ ሄክታር ልኩ ነው ብሎ ነው የሰጡኝ እና ይሄንን ደሞ በ100 ሊትር ውሃ ወይም በአምስት ጀሪካን ውሃ ተበጥብጦ እንዲረጭ ነው ብሎ ነው የሰጡኝ። እሺ ጋሽ ፋሪስ እኔ በጣም ደስ ምለኝ አንተ የተነገረውን አትረሳም በጣም ጎበዝ ሰውዬ ነህ ደስ ይለኛል። እና እንዲያልኮ ይሄ ፕሮግረስ መድኃኒት ወይ የጸረ ፈንገስ የዋግ መድኃኒት ያው ለአንድ ሄክታር ግማሽ ሊትር ወይም 0.5 ሊትር ነው የሚያስፈልገው ለዛ ደግሞ 200 ሊትር ውሃ ያስፈልጋል። ጋሽ ፋሪስ ያንተ ማሳ ደግሞ ግማሽ ሄክታር ነው ለግማሽ ሄክታር ሩብ ሊትር ይሄ መድኃኒት ያስፈልጋል ማለት ነው። ስለዚህ ለዚህ ደግሞ ስንት ሊትር ውሃ ያስፈልጋል? 100 ሊትር ውሃ ያስፈልጋል ማለት ነው። ስለዚህ አሁን ይሄ የተዘጋጀበት እንትኑ በጣም ጥሩ ነው። እንዳጠቃላይ ምናልባት አሁን እንዴት ወደዚህ ስለ አጨማመሩ በደንብ እንዴት እንደምትጨምር አስረዳኝ እስቲ አሳየኝ። እንዴት እንደምሰራው ላሳየ መጀመሪያ ጓንት ነው ማደርገው ኬሚካሉን እንዳይነካኝ ወደ ሰውነቴ እንዳይረጭ ማለት ነው። ከዛ በኋላ የሚከተሉትን ቱታይ ለብሼ አረጋለሁ። እነዚህ ወረቀቶችን አብረን እናቃጥላቸዋለን አካባቢው እንዳይበክል እናቃጥላቸዋለን። እሺ ጋሼ ጥሩ ነው። አዎ በወረቀቶች አካባቢ እንዳይበክል ሰብሰባርገን እናቃጥላለን በጣም ጥሩ ነው። እንግዲህ ያው ጓንቱን አይታል አሁን ቱታይን ለብሳለሁ። ቱታም ሊካርጋል ጓንቱን በጥሩ አር ኡኔት አርጋል ማስኩን እንዳልገለ። እሺ እስቲ ቆይ እንዴ ካርቴ ቆይ እንደር ጸጉሪ እንዳይነካ ኮፍያን ላጣል። እሺ አምጣል። እሺ ይሄንን የሚረጨው ውሃ ዝላን ጨምራለን። ይሄ ደግሞ ወንፊት ነው ቆሻሻ እንዳይገባ መከላከያ ነው። ውሃ ጨምሪልኝ 10 ሊትር ጨምሪልኝ። እንግዲህ አጠቃቀሙ እንደዚህ ነው። ይሄንን ከፍተን በዚህ አንድ ሰፍረን በዚህ አንድ እናረጋለን። ከዛ በኋላ ቀሪውን ውሃ እንደገና እዚህ ላይ ጨምረን ከዛ በኋላ መተን መርጨቱን እንጀምራለን። ይሄንን ክዳኑን እንዲያርጂ አንስቼ ከዛ በኋላ በዚህ አንድ ቀድቼ እዚህ ላይ አረጋለሁ። ከዛ በኋላ እጠቀማለሁ። በቀሪውን ውሃ ጨምሪ። በጣም ጥሩ ነው። በጣም ጥሩ ነው። አሪፍ ነው። በቃ በዚህ ልክ በጥሩ ሁኔታ ያሳያችሁ ነው። በጣም ጥሩ ነው። አሁን ይሄንን ከድኜ
እንዲህ ተደርጎ ይነቀነቃል። መርጨትን ጀምር የንፋስ አቅጣጫ በመለየት ከታች ወደ ላይ የሚነፍስ ከሆነ ጀርባችን ሰተን ነው መርጨት የሚገባ ነው። ለምን ወደ ሰውነታችን ኬሚካሉን ወደ ሰውነታችን እንዳይመጣ በመከላከል ማለት ነው። እሺ ጋሽ ፋሪስ በጣም ጥሩ ነው። አለካኪም ከመዳነት እስከ ጀርካ አጠቃላይ ያለው ነገር የለካይበት ያደረክበት ነገር በጣም ጥሩ ነው። ደግሞ መጨረሻ ይሄ ንፋስ አቅጣጫ መከተሉም በጣም ጥሩ ነው። ምክንያቱም ጭምራ አንተ ስለገለጽከው በጣም ጥሩ ነው። መጨረሻ ላይ ግን አንድ መረሰተ ያለበት ነገር መዳነቱ ስረጭ ጣራ ጻይለ አይረጭም። ስከተል ደግሞ ዝናብ ዘንብ አይረጭም። ምክንያቱም ምንድነው አንደኛ ጣራ ጻይለ ከተረጨ መዳነቱ ሰብሩን ያቃጥለዋል በጣም ከፍተኛ ተስ ስለሆነ ማለት ነው። ስከተል ደግሞ በዝናብ ሰዓት የምረጭ ከሆነ መዳነቱ ምን ያርጋል ዝናቡ ያጥባል። ስለዚህ ጧት እስከ 4 ሰዓት ባለ ጊዜ ውስጥ መዳነቱ መረጭ መቻል አለበት። ስከተል ደግሞ ከሰዓት ከ9 ሰዓት በኋላ ባሉ ሰዓታቶች ውስጥ ነው መዳነቱን መጠቀም ያለብን። ስለዚህ አሁን እንዴት እንደምረጭ አሳየኝ። በደንብ አሳያለሁ። ማክሴል አስተካክል እስኪ ልዘነው ባኪ። እሺ ጋሽ ፋሪስ እኔ እንግዲህ ራቅ ብዬ ነው ማይ። ምክንያቱም ያው መዳነቱ ባግባቡ መረጨት ስላለበት በጣም መፍጠን አለብህም ቀስ ማለት አለብህም ለሁሉም መድረስ መቻል አለበት። ቀደምም እንዳልከው ስረጭ ከካናት ነው መጀመራ ከዝም ብሎ በዘፈቀዳ ይረጭም ቀደም ባልከው መሰረት ካናት ጀምረ ቀስ ብለ በእንትኑ መሰረት እየረጨ መሄድ አለብህ። እኔ እንግዲህ ከታተላለሁ ማለት ነው ስትረጭ ለታገብክስማና ምሪበደደቴው ታይሰሙያን ደባተና ካናቸን ቀቦደኔ በጣም ጥሩ ነው ጋሽ ፋሪስ። ያው በዚህ ልክ አጠቃላይ ያለው ማሳ ረጭተ መጨረስ መቻል አለብህ። ሁሉንም ያው ሰፋ ባለ መልኩ በሽታውን ትስላለ በደንብ መርጨት መቻል አለብህ። እሺ አዎ፣ በዛ ልክ መርጨት መቻል አለብህ። እንደ አጠቃላይ ሁሉንም እንትን ባለው መልክ ማር ሄሎ። አቤት አዛ፣ እናንተ ማሳ ላይ ዋግ ተከሰተ? በቃ አሁን ላይ ጋሽ ፋሪስ ማሳ ላይ እዛ መድኃኒት እየረጨን ነበር። አሁን በቃ እሳቸው እየረጩ ነው፣ እኔ ወደ እናንተ እመጣለሁ። በቃ እሺ፣ እሺ፣ በቃ እሺ። ይቅርታ ጋሽ፣ ስልክ ተደውሎ ነው። ያው ከአርሶ አደር ነው። ምክንያቱም በአሁኑ ሰዓት ላይ ዋግ በየቦታው እየተከሰተ ስለሆነ አሁን ወቅቱም ስለሆነ ሁሉም ቦታ እየደወሉ ነው። ስለዚህ አንተ ማሳይን በደንብ እስከ መጨረሻ አሁን ላይ በንፋስ በተለያየ ነገር ዋግ የምትከሰትበት ሰዓት ስለሆነ አጠቃላይ ያለውን ሀሳብ ማሳ በአግባቡ ረጭተ መጨረስ መቻል አለብህ። ይሄ ደግሞ ታች ጋሽ ታደለ ጋ አሁን ዋግ ተከስቷል የሚል ነገር ስልክ ተደውሏል። ወደ እነሱ ማሳ መሄድ መቻል አለብኝ። ሁሉም ተደራሽ መሆን መቻል ስላለብኝ ወደዛ ሄዳለሁ። አንተ ማሳውን በሙሉ መጨረስ አለብህ። አመሰግናለሁ። ደህና ዋል። እሺ በቃ የተከበራችሁ አርሶ አደሮች ከአቶ ፋሪስ ጋር የነበረን ቆይታ ደስ አይልም? እንግዲህ በጣም እንደወደዳችሁ እርግጠኛ ነኝ። ማለትም እንዳጠቃላይ ምናልባት ዋግ በዋግ ዙሪያ ነው ዛሬ እዚህ የነበር ነው። ከአቶ ፋሪስ ጋር የነበር ነው በዋግ ዙሪያ ነበር። ስለዚህ ዋግ እንዴት እንደሚከሰት መቼ እንደሚከሰት አጠቃላይ ከአቶ ፋሪስ ጋር የነበረን ቆይታ ጠቅለል አድርጌ ያለውን መረጃ ለእናንተ ላስተላልፍ እወዳለሁ። እንድትከታተሉኝ እያሳሰብኩኝ መጀመሪያ ዋግ የሚከሰተው በተለይ ሰብሉ ልክ ሊያብብ አካባቢና ካበበ በኋላ ዋግ እንደ ወረራችን በጣም የሚከሰትበት ሁኔታ አለ። የሶስት አይነት ዋጎች እንዳሉ የምታወቅ ቅድም እንዳልኩት ቢጫ ዋግ አለ፣ ቅጠል ዋግ አለ፣ የግንድ ዋግ አለ። ስለዚህ እነዚህን ደግሞ ለመለየት ወይም እሳቸውም እንዳደረጉት ማሳ ላይ እየሄዳችሁ ማሳው ልክ እያያችሁ በተለይ ቢጫ ዋግ እንደ ወረራችን ደግሞ በጣም የሚከሰተው ቢጫ ዋግ ነው። ስለዚህ ደግሞ ዋግ ማሳ ላይ እንዴት ይከሰታል የሚለውን ነገር ደግሞ አጥር ያለ እንትን ልሰጣችሁ እወዳለሁ። ማለትም ዋግ እንዴት ይከሰታል ከተባለ አንደኛ ማሳ ስናዘጋጅ ማሳ በወቅቱ ማዘጋጀት፣ በተደጋጋሚ ማረስ፣ የማይታረስ ከሆነ በጥሩ ሁኔታ የማይዘጋጅ ከሆነ ዋግ በሽታ በሰብል ላይ ይከሰታል። በመቀጠል ምርጥ ዘር፣ እነዚህ ዋግ ነክ በሽታዎችን የሚቋቋም ምርጥ ዘር የማንጠቀም ከሆነ ዋግ በሰብላችን ላይ በሰፊው ይከሰታል። ሌላው በከፍተኛ ደረጃ እንደ ቀበላችንም እንደ ወረዳችንም እያስቸገረ ያለው የአረም ቁጥጥር በትልቅ
ዋቁ አንዱ ዋነኛው ችግር ስለሆነ ይሄን የማንቆጣጠር ስከሆነ ዋግ በሰብላችን ላይ በጣም ይከሰታል። ሌላኛው ምንድነው የሰብል ፈረቃ የማንጠቀም ከሆነ በተመሳሳይ ሰብላችን በዋግና በመሰል በሽታዎች የምትጠቁበት ሁኔታ ይፈጠራል። ስለዚህ ምናልባት ደሞ ከዚህ ከቀደም ካልኩት አልፎ ዋግ በሽታ የምከሰት ከሆነ ቀደም ልክ አቶ ፋሪስ እንዳደረጉት ባለሙያ ጋር ስልክ በመደወል እነዚህን የዋግ በሽታዎች መከላከል የሚያስችሉን በርካታ ያው ከመካሎች አሉ። ስለዚህ እነዚህ ከመካሎችን ከወራዳ ወይም ከግብርና ባለሙያ ጋር ግንኙነት በመፍጠር ከዋግ የዋግ ከመካል በመግዛት መጠቀም መቻል አለብን። ስለዚህ እነዚህን ስንጠቀም አንደኛ ለአንድ ሄክታር 0.5 ሊትር ከሚካል መጠቀም መቻል አለብን። ለስንዴ ስንጠቀም 0.5 ሊትር ከሚካልና ለዘራሞ የምትንየምል ውሃ መጠቀም መቻል አለብን። ከሚካሉ ከመጣ በኋላ ሁላችን ከማስክ ጀምሮ ለአይናችን አይን መሸፈኛ መነጽር መጠቀም መቻል አለብን። አፍና አፍንጫ መሸፈኛዎችን እነዚህ ማስክ መጠቀም መቻል አለብን። ሲቀጥል ቱታ በሙሉ ቱታዎችን ለፍተን ቦቲ አርገን አስፈላጊውን ጓንት በማድረግ አስፈላጊውን ነገር ጥንቃቄ አድርገን ነው መርጨት መቻል ያለብን። ስረጭ ደግሞ እንዱ በዘፈቀደ አይረጭም። ልክ ሁላ በተረጋጋ መንፈስ ማሳችንን በአግባቡ ረጭተን መጨረስ መቻል አለብን። ይሄን ስናደርግ ሁላችን ይሄን ስናደርግ ዋግን ከማሳችንም ከሰብላችንም መቀነስ የምንችልበት ሁኔታ ይፈጠራል የሚል መልእክት አለኝ። በመቀጠል ሁላችንም ያው ከኮሮና ቫይረስ ራሳችንን መጠበቅ መቻል አለብን የሚል መልእክት አለኝ። ስለተከታተላችሁኝ አመሰግናለሁ። ሰብተቱ መግዛና ይያጠጻ ወደ ታና